ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ላይ የጂቲ አይነት ፖስተሮችን በተለያየ አይነት ዲዛይኖች እንዴት አድርገን እንደምንሰራ እናያለን። እስከ ቪዲዮ ማብቂያ ድረስ አብራችሁ ይቆዩ። ለዚህ ቻናል ደግሞ ሰብስክራይብ እንዲሁም ደግሞ የደወል ምልክቱን ሁልጊዜ የምለቃቸው ጠቃሚ አስተማሪ የሆኑ ቴክኖሎጂ ቪዲዮዎች ይደርሷችሁ ነው። ወደ ቪዲዮ እሺ ተመልካቾቼ በመጀመሪያ ስልካችሁ ላይ ወይም ደግሞ ኮምፒውተራችሁ ላይ ወደሚገኝ የኢንተርኔት ብራውዘር ላይ ተገባላችሁ። በመቀጠል የኢንተርኔት ብራውዘራችሁ ላይ ከገባችሁ በኋላ ሰርች ባር ላይ በመሄድ ማይክሮሶፍት ቢንግ ኢሜጅ ክሬተር ብላችሁ ሰርች ታደርጋላችሁ። ሰርች እንዳደረጋችሁ የምታገኙትን የመጀመሪያው ሊንክ እዚህ ጋር የምታዩትን ኢሜጅ ክሬተር ፍሮም ማይክሮሶፍት ዲዛይነር የምትለዋን ይሄን ትጫናላችሁ። ለመጀመሪያ ጊዜ ከሆነ የምትገቡት አካውንት ክሬት እንድታደርጉ ይጠይቃችኋል። ስለዚህ የጂሜል አካውንታችሁ በመጠቀም ክሬት ማድረግ ትችላላችሁ አካውንታችሁን። እኔ አሁን ኦልሬዲ ክሬት ስላደረኩኝ በቀጥታ ወደ ዌብሳይቱ አስገብቶኛል ማለት ነው። ስለዚህ ልክ እንደገባችሁ የምታዩት ኢንተርፌስ ይሄንን ይመስላል። በመቀጠል እዚህ ጋር መታችሁ የምትፈልጉትን ኢሜጅ ክሬት እንዲያደርግላችሁ የምትፈልጉትን ጽሁፍ እዚህ ጋር ትጽፉለታላችሁ። ከዚህ በፊት የሰራሁላችሁ ቪዲዮ አለ፣ ሊንኩን ከላይ አስቀምጬላችኋለሁ። አጠቃላይ ማይክሮሶፍት ቢንግን በተመለከተ ማለት ነው። ይሄንን ቪዲዮ ማየት እንዴት ማይክሮሶፍት ቢንግ አካውንት ክሬት እንዴት እንደሚደረግ እንዲሁም ደግሞ አጠቃላይ እንዴት አድርገን እያንዳንዱን ጽሁፎች እየጻፍን ኢሜጆች እንዴት ክሬት እንደምናደርግ ማየት ትችላላችሁ። ስለዚህ አሁን እዚህ ጋር መታችሁ የምትፈልጉትን ጽሁፍ በመስጠት የምትፈልጉትን አይነት ኢሜጅ ክሬት ማድረግ ትችላላችሁ። ዋናው ነገር ምንድነው? እናንተ በአግባቡ የምትፈልጉትን ምስል በጽሁፍ መግለጽ ከቻላችሁ ትክክለኛውንና የምትፈልጉትን ኢሜጅ ይሰጣችኋል ማለት ነው። ስለዚህ አሁን ለዚህኛው ቪዲዮ ያዘጋጀሁላችሁ ጽሁፍ አለ። ያ ምን ይባላል? ፕሮምፕት ይባላል ወይም ደግሞ ትዕዛዝ ነው። የምንፈልገውን ኢሜጅ ክሬት እንዲያደርግልን የሚያስችለውን ትዕዛዝ ነው። ይህንን ትዕዛዝ በመጠቀም ቅድም ያያችሁትን የጂቲ አይነት ፖስተር ዲዛይኖችን ክሬት ያደርግልናል ማለት ነው። ስለዚህ የመጀመሪያው ፕሮምፕታችን ይህን ይመስላል። ክሬት እንዲያደርግልኝ የምፈልገው የጂቲቪ ላይ ያለውን ፖስተር አይነት ዲዛይን ነው። ግን እዚህ ጋር የሚሆነው ምንድነው? የኢትዮጵያ ጀርሲ ያለበት ገን የያዘ ቢች ላይ የሆነ ፓልም ትሪዎች ያሉበት እና ባክግራውንዱ መኪና ያለበት የሚል ነው። ይህንን ነገር ሰጥቻለሁ። ይህንን ፕሮምፕት 1 ብዬ አስቀምጬላችኋለሁ ዲስክሪፕሽን ላይ፣ ከዛ ላይ ማግኘት ትችላላችሁ። ስለዚህ አሁን የሚሰጠን ሪዛልት እንመልከት። አሁን እንደምትመለከቱት ክሬት አድርጎ ጨርሷል። ሪዛልቱ እንደምትመለከቱት ያዘዝነውን አይነት ነው። ልክ እንደ GTA ላይ ያለውን አይነት ባክግራውንድ የተጠቀመው መኪና ከኋላ እንዲኖረው አድርጎ ቢች አለው፣ ፓልም ትሪዎች አሉት እና ደግሞ ሽጉጥ እንዲይዝ አዘነዋል። ስለዚህ እያንዳንዱን ነገር የጠየቅነውን ነገር በአግባቡ ሰጥቶናል ማለት ነው ሪዛልቱ። በዚህ መልኩ ሪዛልቱን ታገኛላችሁ ማለት ነው። እንደምታዩት ሪዛልቶቹ ይህንን ይመስላሉ። እንደዚህ የሚያምር አይነት ዲዛይን ሰጥቶናል ማለት ነው። ከነዚህ ውስጥ ደግሞ ዳውንሎድ ማድረግ የምትፈልጉት ካለ የፈለጋችሁ ትመርጣችሁ። ለምሳሌ ያክል ይሄ ከተመቻችሁ እዚህ ጋር መታችሁ በቀላሉ ዳውንሎድ የምትላለች እዚህ ጋር ይህን ዳውንሎድ የሚለውን ስትጫኑ በቀጥታ ዳውንሎድ ያደርግላችሁ። በዚህ መልኩ ክሬት ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ደግሞ ይሄኛው ሁለተኛው ፕሮምፕት ነው። የዚህንም ፕሮምፕት ዲስክሪፕሽን ቦክስ ላይ ታገኙታላችሁ። እንደምታዩት እዚህ ጋር አሁን የሰጠን ሪዛልት እንዳዘዝነው ነው። እንደምታዩት እንደዚህ አይነት ሪዛልት ሰጥቶናል። እንደዚሁ ይሄንን የተመቻችሁ ካለ ከነዚህ ውስጥ አንዱ ሰሌክት በማድረግ ዳውንሎድ ማድረግ ትችላላችሁ ማለት ነው። ሶስተኛው የምናየው ፕሮምፕት እንደምታዩት ክሬት አድርጎልናል ይሄኛውንም። አራተኛው የምናየው ደግሞ ፕሮምፕት አሁን ደግሞ እንደምትመለከቱት ያዘዝነው የባርሴሎና ጀርሲ አድርገው የሚያሳይ ፎቶ እንዲሰጠን ነበር ያዘዝኩት። እንደምታዩት ይህንን የመሰለ ሪዛልት ሰጥቶኛል ማለት ነው። በመጨረሻም የምናየው ደግሞ እንደምታዩት አንድ ሴት ልጅ ሽጉጥ የያዘች ሴት ልጅ ሆና የኢትዮጵያ ባንዲራ ያለበት እንዲሁም ደግሞ ረጅም የሆነ ቀሚስ ያደረገች የሚል ነው። በጂቲኤ ፖስተር አይነት ዲዛይን የተሰራ እንዲሰጠኝ ነበር ያዘዝኩት። የምታዩትን ሪዛልት ሰጥቶኛል ማለት ነው። አሪፍ አድርጋችሁ ከጠየቃችሁት፣ አሪፍ የሆነ ፕሮምፕት ከሰጣችሁት የምትፈልጉትን አይነት የኢሜጅ ሪዛልት ይሰጣችኋል ማለት ነው።
የዛሬ ቪዲዮ እንግዲህ ይሄን ይመስላል። በቪዲዮ ላይ ሐሳብ ወይም አስተያየት ካላችሁ በኮሜንት ሴክሽን ላይ አሳውቁኝ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ እንዲሁም የደወል ምልክቱን በመጫን ሁልጊዜ የምለቃቸው ጠቃሚና አስተማሪ የሆኑ የቴክኖሎጂ ቪዲዮዎች የሚደርሷችሁ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።